አንተ እግዚአብሔር ካህናት ወንድሞች ያቆናት ቅዱስ ቤተክርስቲያን እዚህ አከባቢና በተለያዩ የአዲስ አበባ አድባራትና ገዳማት የመጣችሁ ይሆናል። እንኳን ለዚህ ቀን በሰላምና በፍቅር አደረሰን አደረሳችሁ። መጽሐፋችን በለቅሶ የሚዘሩ በደስታ ያጭዳሉ ይላል። ቅድም ነቢዩ እንደተናገረው ብዙዎቻችን ያዘንበት ዳግም እንዳይመጣም የምንሰስበትና የምንጸልይበት በኢትዮጵያ ታሪክ ሁልጊዜ በመጥፎ የሚነሳ ነገር ደርሶበታል። ትልቁ እሱ መድረስ አይደለም፣ ለቤተክርስቲያን እንደዚ አይነት ነገር እንግዳዋ አይደለም፣ ሰበር ዜናዋም አይደለም። ብዙ መከራ ያሳለፈች ቤተክርስቲያን ናት። መስቀል ላይ ነው ያለችው። በየቀኑ መስቀሏን እያወጣች የምትኖር አባቶችን በመስቀላቸው የሚባርኩ ቤተክርስቲያን ለእኛ ብዙም አስገናቂ ነገር አይደለም። በአንድ በኩል እንደ ሰው በወንድሞቻችን ለምን እየተከሰሰ እንዴት እየተከሰሰ ወደፊት ሲሄድ እንዳይከሰስ ምንድን ነው ማድረግ ያለበት? ይሄ በሚገባ ካጠና ነውና ከተማርንበት በእውነቱ ለወደፊቱ ትልቅ ትምህርት ነው። ሞኝ ማለት ውጤት በማያመጣ መንገድ 9 ጊዜ የሚመላለስ ነው። ውጤት እንደማያመጣ ያወቀ 9 ጊዜ የሚመላለስ ነው እሱ ሞኝ። ብልህ ማለት ደግሞ ውጥ 9 ጊዜ ለክቶ 1 ጊዜ ይቀር። እኛ የብልህ ያባቶቻችን መንገድ ነው መከተል ያለብን። ስለዚህ ቁጭ ብለን ማየት አለብን። ለምን ይሄ ተከሰተ? እንዴት ተከሰተ? ለወደፊቱስ እንደዚህ ሆነን ወይ ምንቀጥለው? አንዳንዱ እኮ ጉዳይ የራሳችን ጉዳይ ነው። እኛም ያልሰራነው ስራ እንደነበረ ማሰብ አለብን። እኛም ዝም ብለን የተውነው ሜዳ እንደነበረ ማሰብ አለብን። ብዙዎቻችሁ ወጣቶች ናችሁ እዚህ የተሰበሰባችሁ። አንድ ቡድን በገዛ ሜዳው የሚጫወት ከሆነ የመሸነፍ እድሉ 90% ነው። እያፈገፈገ ይሄድና መጨረሻ ላይ በጎል ስር መጫወት ይጀምራል። ያን ጊዜ ወይ እሱ ራሱ ጥፋት ያጠፋል ወይም ደግሞ ሌላው የሚመታበት ጎል ይገባበታል። ጎበዝ ቡድን ማለት እሰው ሜዳ ላይ የሚጫወት ራሱ ሜዳ ላይ ያፈገፈገ መጥቶ መጨረሻ በ16 ሜትር ላይ የሚጫወት ቡድን ይችላል። እኛውን አፈግፍገ መጨረሻ ፍጹም ቅጣት ምት ክልል ውስጥ ነው የሚጫወት። ለዚህ ነው ተደጋጋሚ ጎል እየገባበት ነው። ይሄንን ወጣቶች በደንብ መረዳት እንችላለን። ከብዙ ቦታዎች አፈግፍገ ከፖለቲካው አፈግፍገ ከኢኮኖሚው አፈግፍገ ከሲቪል እንቅስቃሴው አፈግፍገ አይታችኋል እኮ በቀደሙ ፓርላማ ብቻ ይበቃችሁ ነበር። የትሮቦታችን ምን ላይ ነው ያለ ነው? ቅዱሳን አባቶቻችን ብፁዓን ሊቃነ ጳጳሳት በፓርላማው ገብተው ማይጠንት ይዘው ቅድም የጸለይ ነው ጸሎት ቅዱስ ብለው ነበር የኢትዮጵያ ፓርላማ ይከፈት የነበረው የመጀመሪያው ፓርላማ ሲከፈት። ከዛ ወርደን በአንድ ወቅት ነፍሳቸውን ይማርና ፕሬዚዳንት ግርማ ወልደ ጊዮርጊስ ስመ እግዚአብሔርን ሲጠሩ ምን ተብሎ ተስቆ እንደነበረ ታስታውሳለህ። ከዛም መተን አሁን የት እንደደረሰ እና እንደዚህ ምን እንደምንቀጥለው ቁጭ ብለን በደንብ ማሰብ አለብን። ቁጭ ብለን የደረስንበትን ያለንበትን ቦታ በደንብ ገምግመን ካላወቅነው ይሄ ነገር ነገ ሌላም ቦታ ይደገማል፣ ሌሎች ወንድሞቻችንም ያልፋሉ። ዜና እየሰራን ብቻ መቀጠል የለብን። ቁጭ ብለን ማሰብ አለብን። ምን ስለሆነ ነው? ምን ስላልሰራን ነው? ምን ስለሰራን ነው? ምን ስላደረግን ነው? ምንስ ስላላደረግን ነው? ምን ጨምረን ነው? ምንስ ቀንሰን ነው? ምን ሆነን ነው? ቁጭ ብለን እንዴት ከአንድ የእግር ኳስ ቡድን እናንሳለን? አንድ ቡድን እኮ ሲሸነፍ ቁጭ ብሎ ይገመግማል። ምን ሁኜ ነው? ለምን ነው? ቴክኒኩ ነው? ታክቲኩ ነው? አሰልጣኙ ነው? በረኛው ነው? አጥቂው ነው? ወይስ ተከላካዩ ነው? ወይስ አማካዩ ነው? የቱ ነው የደከመው ብሎ ይገመግማል። እኛም እኮ መገምገም አለ። ማን ነው የደከመው? አጥቂው ነው? አማካዩ ነው? ተከላካዩ ነው? በረኛው ነው? አሰልጣኙ ነው? ወይስ ምግብ ቤት አካባቢ ነው? የት ነው ድካሙ? እሱን ገምግመን ካልተነሳ ይደገማቸው። በዚህ ቦታ በ24 ቀበሌ የተደገሙ በ26 ቀበሌ በ28 ቀበሌ በ30 ቀበሌ የሚደገሙ። ስለዚህ ወጣቶች ወደ ልቡናችን መለስ ብለን ከስሜቱ ወረድ ብለን ከሆታው ቀነስ አድርገን
ቁጭ ብለን ልብ ገዝተን ነገሮችን አደምጥ ለዚህ ደግሞ በየክሰኒቱ በቂ ዕውቀት አለ በቂ በቂ ዕውቀት አለ በቂ ልምድ አለ በቂ ታሪክ አለ ይሄን አድርጋ ታቃለች የመጀመሪያውም አይደለም መስዋዕትነቱ የመጀመሪያው አይደለም መስዋዕትነቱን እንዴት መቀለበስ እንዳለባት ስታስብም የመጀመሪያው አይደለም ይሄን በጣም በጣም ልታስቡበት ምመና ከተለያየ ቦታ የመጣችሁ ማሰብ መቻል ያፈገፈግንባችሁ ቦታዎች አሉ ከሜዳችን በጣም እየራቅን መጥተን እጅግ ጠባብ ቦታ ወጣቶች በሰንበት አዳራሽ ሽማግሌዎች በሰንበት ቤት ቀርተናል ወጥተናል መጥተናል እዛ ወያ የመጨረሻ ልጅ ነው እንደገና ተመልሰን መስራት ያለብን መሳተፍ ያለብን መሳተፍ አለብን መሄድ ያለብን መሄድ መቻል አለብን አሁን እንደገና ቁጭ ብለን የምናስበው ቤተክርስቲያኑን እንዴት ነው የምናሸክመው ምን ብናደርግ ነው የተሻለ ነገር ልንሰራ የምንችለው ብለን ብዙ ጊዜ ሌሎችን ነው የምንወቅሰው ነገሬ እንዲያርገው ነገሬን አይደለም ጥበብ ማለት ለሌሎች ውስጥ ማወቅ አይደለም ጥበብ ማለት የራስን ድክመት ማወቅ እኔ ምንድነው እኔ ምን ስላልኩ እኔ ብርቱ ቆም የፈለገው አይነት ማዕበል ይመጣቆ ብርቱ አናተኛ ይሻገረው ምን ትገኝ የፈለገው ማዕበል ለምን አይነሳ ለምን ንፋሱ አይገለባበጥ ብርቱ ዋናተኛኩ ይሻገረው ዋናተኛው ብርቱ ካልሆነ ግን ወንዙ ይዞት ይሄዳል ወንዙ የሚይዘው የሚሄድ ሰው እኮ ዋናተኛ አይደለም ዋናተኛ ማለት በወንዙ ላይ የሚሄድ ነው እንጂ ወንዙ ይዞት የሚሄድ እኛው በወንዙ ላይ ነው ይሄዳል ወይስ ወንዙ ይዞት ይሄዳል እንትነ መመርመር ይቻላል ከዚህ ቦታ ትምህርት መውሰድ አለበት ነገም ቤተክርስቲያኑ ስትሰሩ ስታነጹ ያግዙን የሚመጡት ሰዎች ትምህርቱንም ጭምር ወስደው እንዲሄዱ ለምን እንዴት የሚለውን ትምህርት ሁሉ ጨምረው ይዘው እንዲሄዱና ወደ ሌሎች ላይ ከመጠቆማችን ነገሪያቸው ከማለት ቁጭ ብለን ራሳችን እኛ ብርቱ ከሆን ዓለም ለምን የፈለገውን ነገር አያደርግም ቤተክርስቲያን ድሮ በራሷ ጥንካሬ ላይ እንጂ በሌሎች ድክመት ላይ የቆመች በራሷ ብርታት ላይ እንጂ በሌሎች በጎ ፈቃድ ላይ የቆመች ቤተክርስቲያን አይደለችም ራሷ ጠንካራ ስለሆነች ማን አግዟቸው ነው ያን ሁሉ ስራ የሰሩት አባቶቻችን በራሳችን በቆም የአባቶቻችን ጠባይ ስለሆነ እሱን ይዘን እንድንቀጥል ነው በጣም አደራ የምለው እንደተባለው ቤተክርስቲያኑ በአጭር ጊዜ ሰርተን የምንሰራው ቤተክርስቲያን ደግሞ በዚህ ዘመን የሚሰራ ቤተክርስቲያን እንዲሆን ነው በጣም አደራ የፍጥነትና የችኮላ ሆኖ ይሄን ታሪክ የሚያዘነጋ እንዳይሆን አቀማመጡ ቅርጹ የአርክቴክቸር ጠባዩ ሁሉም ነገር ይሄን አሁን የደረሰብንንና ለወደፊት ለልጆቻችን የምናስተላልፈውን ማሳየት አለበት እንደ ላሊበላ እንደ አክሱም የሚጎበኝ አድርገን እንድንሰራው በጣም አደራ አላለሁ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናም